ዶክተር አብዱቃድር አዲስ አበባ ከተማ ምክር ቤት ውስጥ ከመሆን ይልቅ እንደ ፓርቲ አመራር ቢሆኑ ይፈልጉ የነበረው ፓርላማው አካባቢ ጠቅላይ ሚኒስትሩ ግማሹን ነው የሃፍ ኦፍ ዘ ስቶሪ ነው የተናገሩት ሌላውን ፓርት አልተናገሩም ስለዚህ የመረጃ ክፍተት ነበርና በትክክል ማስረዳትና ስራ መስራት ነው እንጂ ልህ ውስጥ መግባት እና ሀገራችንን ችግር ውስጥ መክተት ተገቢ አይደለም ለናት ፓርቲ ምን ጠቀሜታ ያመጣል አይደለም ኢትዮጵያን በምን አይነት መልኩ ይጠቅማል በመስሳነት መልኩ ጉዳት ዘጋ ያሳድራል ከጀምሩም መንግስት ነው የሚመራው ብልጽግና ለኢዜማ ሰስልብ ነው ያለው በኢሳቢያም ኢዜማ በመንግስት ላይ ጨከን ያለ ተቃውሞ የሚያቀርብ ፓርቲ ሆኖ አያውቅም ለምንድን ነው እነዚህ ፓርቲዎች የሚተባበሩት ብሎ ነው መጠየቅ ያለባቸው ሀገርን ለትውልድ ለማስረከብ ለማዳን ለማትረፍ ነው ወይስ ለማጥፋት ነው እርሶ ለምንድን ነው ያልፈለጉት በግለሰብ ደረጃ አብዱልቃድር ናስ ስትባል አትሄድም ምክንያቱም ይሄ የፓርቲ ተሳትፎ ነው እናት ፓርቲ በመግለጫው ለህዝቡ አሳይመንት ሰጥቶ እንዲያርጓል እንጂ እንደ ፓርቲ ከመንግስት ምስረታ በኋላ ከአዲሱ መንግስት አመራር ጋር ተያይዞ ወደፊት በኢትዮጵያ የሚኖረው የፍክክር ፖለቲካ ላይ እንደ ፓርቲ የሚኖረውን ሚና አላሳወቀምና ዊዝድሮ አድርጓል ከጉዳዩ ብለዋል መግለጫውን ሲያው ጥሩ ትርጓሜ ነው እኛ በዛ እይታ አላየ ነው ምርጫው ሰኞ ቀን የተደረገው ሐሙስ ነው መግለጫ ወጣ ነው ልዩነት ካለንም አስደንግጧችሁ ነበር እንዴ ወጥቶ አቶ ይሻስ በጣም በነገራችን ላይ ወደፊት የሚመረመሩ የሚጣሩ ብዙ ነገሮች ይኖራሉ ከዚህ በኋላ ሁሉ ጊዜ አንዳችን ሌላችንን በጠላትነት እያየን የምንሄድበት ጊዜ አይደለም እያንዳንዱ እርምጃ ላይ እንደ ፈንጂ መርማሪ በጥንቃቄ መሄድ ነው ያለብህ የሚል እምነት ነው ያለን